ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? የቻናሌ ቤተሰቦች፣ ውድ ተከታታዮቼ እንዴት ናችሁልኝ? ሰላም ነው? ሁሉ ሰላም አለሁ አለሁ። እኔ እግዚአብሔር ይመስገን። ዛሬ ሁላችሁ የምሰራው የተልባ ጀል ለጸጉር በጣም አሪፍ ነው ታውቃላችሁ። እኔ አሁን እሱን እየሰራሁ ነው ማለት ነው። ለጸጉር የልጠቀመው ለደረቀ ጸጉር ለሚበጣጠስ በጣም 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 ፍቱን ነው። እኔ በጣም ተመችቶኛል፣ እየተጠቀምኩት ነው። አሁን የሁላችሁ ወደ መጨረሻው አካባቢ ደርሷል፣ ጀልነቱ እየመጣ ነው ማለት ነው። እና እንደዚህ ሲሆን አጠለውና እቀባዋለሁ ማለት ነው። ለፍሪዝም ማድረግ ትችላላችሁ፣ ለሶስት ቀን ምናምን ፍሪዝ። ከዛ ውጭ እንትኛ ትንሽ የሆነ ድርቅ የማለት ጸጉር ላይ አሪፍ ቢሆንም ትንሽ ድርቅ የማለት እንትን አለው እና ልጄ ሁላችሁ በጀርባ ሆኖ እየረበሸ ነው፣ ይቅርታ። እና ተጠቀሙ፣ ተልባ በጣም አሪፍ ነው። ፍሪዝ ላይ አድርጋችሁ ግን በጣም አታቆዩት፣ ለሁለት ቀን ወይ ለሶስት ቀን በቂ ነው ማለት ነው። ስለዚህ አሁን ደርሶልኛል፣ እኔ ላጥለውና ልቀባ ነው ማለት ነው። ስለዚህ አሁን ወደ መቀባት እሄዳለሁ፣ አጥልዬ ማለት ነው። እናንተም ሞክሩት ተልባን፣ ያው የታወቀ ነው፣ ሁላችንም እናውቀዋለን። በጣም ሞይስቸር ያደርጋል፣ ሞክሩት እላችኋለሁ። ሰላም ሆኑልኝ። በሌላ ቀን እስከምንገናኝ ቻው።